ሰላም ለእናንተ ይሁን የቻናሌ ተከታታዮች እንኳን ደህና መጣችሁ ዛሬ ደግሞ ቆንጆ ለየት ያለ በኮካኮላ የሚሰራ ዳቦ አብረን እናያለን እስከመጨረሻው ተከታተሉኝ በመጀመሪያ የሚያስፈልገን ነጭ ዱቄት ግማሽ ኪሎ ነጭ ዱቄት እርሾ ሁለት ማንኪያ ሁለት የሾርባ ማንኪያ ሁለት የሾርባ ማንኪያ ደቃቅ ስኳር አንድ የሻይ ማንኪያ ጨው ከዛን አንድ ላይ ደባለኩት በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ እንሁን ነባር ደግሞ የነበራችሁ ላይክ ሰብስክራይብ ሼር በማድረግ አበረታቱን አመሰግናለሁ እሺ በመቀጠል ያው ያደባለቅነው ደረቅ ግብአቶች አንድ ላይ በማደባለቅ በመቀጠል የምጨምረው ኮካኮላ ነው 350 ኤምኤል ኮካኮላ ጨምሬያለሁ በቃ ሌላ ውሃ ምንም አልጨምርም ይሄንኑ ማውካት ነው ማለት ነው አንድ ላይ አሸዋለሁ በጣም በጣም ቆንጆ ነው የሚሆነው ሞክሩት ትወዱታላችሁ ጣዕሙም ለየት ይላል እና አኩቾ ደግሞ አብረን እናያለን Thank you.
እንደዚህ ከተቀለልኩ በኋላ ኩፍንዲል በፒስታል ተቅልዮ አስቀምጨው ነበር በመሃል ሳልቀርጸው ነው እና እንቁላል አስኳል ቀብቻለሁ። እሺ ከ30 ደቂቃ በኋላ ወደ ኦቨን አስገባሁት። ከኦቨን ደግሞ ሳውጣው እንደዚህ ቆንጆ ሆኖ በስሏል። በጣም በጣም እኔ ሞክሬ ወድጄዋለሁ። እናንተም እንደምትወዱት እርግጠኛ ነኝ አምናለሁ። ሞክሩት ትወዱታላችሁ። በጣም ጣዕሙም ይለያል። ደግሞ ዳቦም እንደ የዶሮ ስጋ አይነት ነገር ነው የሚሆነው። እንደ መላላጫ አይነት ነገር በቃ የተያያዘ ቆንጆ የሆነ ፋተር ነን ያለውና ሞክሩት ትወዱታላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሚቀጥለው ደግሞ አዲስ ነገር ይዤላችሁ እስከመመጣ መልካም ቆይታ። አመሰግናለሁ። Thank you.